ውድ የጤናቱ ቤተሰቦች እንደምናላችው ዛሬ ኮቪድ-19 በተመለከተ አስገራሚ መረጃ አስደምጣችኋለሁ ቻናሌን ሰብስክራይብ በማድረግ በጤና ዙራ የመለቃቸውን መረጃዎች እንድትከታተሉ ጋብዛችኋለሁ ፎርቢስ የተባለ ድረገጽ የአለም ስጋ ስለሆነው ስለ ኮቪድ-19 አስገራሚ መረጃ አውጥቷል ይኸውም የቅርብ ጥናቶችን ጠቅሶ እንደዘገበው በአለማችን ላይ ካሉት ሀገራት ውስጥ 19ኙ ብቻ በሴት እንደሚመሩ ይገልጻል ከነኚህም ኒውዚላንድ ጀርመን ታይዋን ደንማርክ አይስላንድ ፊንላንድ ኖርዌይ ይገኙበታል ታዲያ እነኚህ ሴት መሪዎች የሀገራቸውን የኮቪድ-19 ወረርችኝ በመቀነስ ከወንዶቹ አንጻር እየተሻሉ እንደሆኑ ያትጣል ለዚህም እንደ ማሳየነት የጠቅሰው እነኚህ መሪዎች በሀገራቸው ልክ ጥቂት ሞት እንደተከሰተ ጥብቅ የመከላከል እርምጃ በመስራታቸው እንደ ሌሎቹ ሀገራት በወረርሽኙ ክፉኛ እንዳይጎዱ ታድጓቸዋል ይላል ጥናቱ እንደ ምሳሌ የወሰዳቸው ሀገራት ኒውዚላንድ በፈረንጆቹ አቆጣጠር ሀምሌ ስምንት ነበር ከኮቪድ-19 ነጻ ሀገር መሆኗን ያረጋግጠችው። ይኸውም ከኮቪድ-19 ነፃ የወጣች የመጀመሪያዋ ሀገር ያደርጋታል በአንጌላ ማርክል የምትመራውም ጀርመን እንደ ጎረቤቶቿ የአውሮፓ ሀገራት ክፉኛ ጉዳት አላጋጠማትም በንጽጽር በህዝባቸው እድሜ የነፍስ ወከፍ ገቢ ና የህክምና ወጪያቸውን በግናዘበ መልኩ ሲያስቀምጥም አየርላንድ 1776 ሞት ስታስመዘግብ በሌላ መልኩ ደግሞ ኒውዚላንድ ሁለት ሞት ብቻ አስመዝግባለች ጀርመን እና ዩናይትድ ደም ወይም እንግላንድን ሲያነጻጽር ጀርመን 9328 ሞት ስታስመዘግብ ኢንግላንድ ደግሞ አምስት ሞት አስመዝግባለች እንግዲህ ልዩነቱ ግልጽ ነው አጠቃላይ ሌሎችም በሴት የሚመሩ ሀገራት ታይዋን ሰባት፣ አይስላንድ አስር ፊንላንድ አምስት ኖርዌይ 264 ደንማርክ 621 ሞት ነው ያስመዘገቡት ከሌሎቹ ሀገራት ሲነጻጸር እጅግ አናሳ ቁጥር እንደሆነ ግልጽ ነው በአንጻሩ ደግሞ በወንድ የሚመሩ ሀገራትን ስንመለከት አሜሪካ ከመቶ ሰባ ዘጠኝ ሺህ በላይ እንግላንድ ከ41 ሺህ በላይ ብራዚል ከ113 ሺህ በላይ ራሽያ ከ16 ሺህ በላይ እንዲያ ከ55 ሺህ በላይ ኢጣሊ ከ35 ሺህ በላይ ፍራንስ ከ30 ሺ በላይ ሞት አስመዝግቧል ጥናቱ የሴቶች የተለየ ብቃት ብሎ ከጠቀሳቸው የመጀመሪያው ላቅ ያለ የአስተሳሰብ ደረጃ ሁለተኛ የዜጋን ጉዳት እንደ ራስ ማየት ሶስተኛ ጥሩ የንግድ ችሎታ ብሎ አስቀምጧል በኢኮኖሚም ማንጻር ቶሎ የእንቅስቃሴ ቀባ በማንሳታቸው ብዙ ጉዳት አልደረሰባቸው ጥናቱ ሲያጠቃልል ወንዶች መሪዎች ከሴቶች በሌላ ጉዳይ የተሻለ ብቃት ስላላቸው በመሪነት ስልጣን ላይ የፆታ ብዝህነት ቢኖር የተሻለ እንደሆነ ይመክራል ከዚህ ጋር በተያያዘ ሀገራችን ኢትዮጵያ ወረርሽኙ እጅግ ባስከፊ ሁኔታ እየተስፋፋ እና ብዙዎችን ለሞት እየዳረገ ይገኛል እስከ ዛሬ ሁለት 637 ሞት እና 37000 በላይ ህመምተኛ ተገኝቶባታል በዚህም በአፍሪካ ደረጃ ሰባተኛ ደረጃ ላይ ተቀምጣለች የህዝቡ ግንዛቤ በእውቀት ደረጃ ጥሩ ቢሆንም ነገር ግን በተግባር እጅግ ብዙ ይቀረናል ስለዚህ እጃችንን በየጊዜው በመታጠብ የአፍንጫና አፍጭን ብል በመልበስ ርቀታችንንም በመጠበቅ አስቸጋሪ ሁኔታ ከሌለ በቤታችን በመቆየት ወረርሽኙን በጋራ እንከላከል ምክራችን ነው ቸርን ሰንብት